ዛሬ እንደምታዩት ሬስቶራንት መተን የሮቦት አስተናጋጅ እንግዲህ አለ። ቴንክ ዩ ቴንክ ዩ እንደምታዩት እዚህ ጋር የሮቦት ሰርቭ ነው የሚያደርግልን ምግባችንን ያመጣ። ሃቭ ኤ ጉድ ዋን ቴንክ ዩ ኢንጆይ ቴንክ ዩ ቴንክ ዩ እንደምታዩት የፊውቸር AI future AI waiters ነው ምግባችን ኦርደር አርገን ይዞልን መጥቷል። ይሄ ምንድነው የሚያስተምረው እንግዲህ ብዙ ነገሮች ማኑዋል የነበሩት አውቶሜትድ እየሆኑ ናቸው። ስለዚህ አብዛኛው ስራ ወደ ኦንላይን ሲስተም እየመጣ ነው። ብዙ እነዚህ ማኑዋል የሚሰሩ ነገሮች አውቶሜትድ እየሆኑ ነውና እንደያን ነገሮችን ስኪል መያዝ አለብን። ወደፊቱ እንግዲህ AI waiters ቢዋለው ብዙ ወይተሮች እየተቀየሩ ነው ራሱ ይታዘዛል ምግባቸውን ይዛመጣል። ስለዚህ እንደያን ስኪሎችን ማወቅ አለብን የወደፊቱ ነገሮች ስለሆነ። ስለዚህ እንደያን ነገሮችን ማወቅ ከፈልጋችሁ ከስር ሊንክ አስቀምጣለሁ ኢሜል አስቀምጣለሁ በዚህ አይነት ስኪሎችን ለማወቅ ስፔሻሊ ዩናይትድ ስቴትስ ሆኖ በእንደ አይነት ነገሮች በኤአይ እንደዚህም ብሎ ደግሞ በዳታ ሳይንስ በሚል ሶፍት በሶፍትዌር ቴስቲንግ በዳታቤዝ እና በፓወር ቢአይ ብዙ ነገሮች እዚህ ሳፖርቲቭ ናቸው እና እንደዚህ አይነት ኮርሶችን ለመውሰድ ከፈለጋችሁ ሊንኩን ከስር አስቀምጣለሁ። ኮንታክት ሚ ታንክ ዩ ፎር ዋችንግ ሌትስ ኢንጆይ